ዓለም ሳይፈጠር ቅድመ ዓለም በአምላክ ሕሊና ታስባ ትኖር ነበር የሚለው የቤተ ክርስቲያን አስተምህሮ ነው። አንዳንድ ሰዎች ግን እንደዚህ እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር የሚለው ስህተት ነው ይላል ይሉ ነበረ። አሁን ደግሞ ትንሽ ቆይተው ምን ችግር አለው ሰይጣንስ ታስቦ የለ ማለት አምጥተዋል። ደግሞ እውነት ነው እግዚአብሔር ሰው አምና ያሰበውን ዘንድሮ አቅዶ ከልሶ ያቅደዋል። ዘንድሮ ያቀደውን የሚቀጥለው ዓመት ያሻሽለዋል። እግዚአብሔር ግን አንድ እቅድ አለው። እግዚአብሔር በየዓመቱ አያስብም፣ ዘመናትም የለውም። ለቀዳማዊነቱ ትናንት፣ ለማዕከላዊነቱ ዛሬ፣ ለዳህራዊነቱ ነገ የለውም። ስለሌለው እግዚአብሔር አንድ ጊዜ ያስባል፣ አንድ ጊዜ ይናገራል። ምእረነ በበ እግዚአብሔር ወዘንተ ክመ ሰማይኩ። እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም ይህንን ብቻ ሰማሁ ይላል ቅዱስ ዳዊት። እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም ይህንን ብቻ ሰማሁ ይላል። እግዚአብሔር አንድ ጊዜ ብቻ ነው እንደሚናገረው። እግዚአብሔር ንግግሩ አንድ አይደለም። አንድ ጊዜ ተናገረ የሚለው ለምንድን ነው? ከሙሴ ጋር ብቻ 570 ጊዜ ተናግሯል። ከአብርሃም ጋር ከሌሎችም አባቶች ጋር ተናግሯል። ግን እግዚአብሔር አንድ ጊዜ ብቻ ተናገረ ማለት ምን ማለት ነው? እግዚአብሔር አንድ ጊዜ ተናገረ ማለት አብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት ሕያው የሚሆን አንዲት ምክር አለቻቸው ስላሴ ማለት ነው። ስላሴ ቆይቶ የሚያስበው ነገር የለም። እግዚአብሔር ዘላለማዊ ነው። እግዚአብሔር መነሻ እንደሌለው ለምክሩም መነሻ የለውም። እግዚአብሔር መድረሻ እንደሌለው ለምክሩም መድረሻ የለውም። ቀዳሚና ዳሪው እርሱ ስለሆነ ረቂቃን ሊጨብጡት የማይቻል ረቂቅ፣ ኃያላን የማይረቱበት ምጡቅ፣ ወደ ታች የማያዩት ጥልቅ፣ ሕያው ዘላለማዊ እግዚአብሔር አንድ እንደሆነ ምክሩም አንድ ነው፣ ሕያው ነው። ስለዚህ እግዚአብሔር ዓለምን ዓለም ሳይፈጠር ዓለምን እንደሚያድን አስቧል። ያሰበው መቼ አይባልም። ለእግዚአብሔር መቼ ስለሌለው መቼ የሚለው ቃል ራሱ ፍጡር ነው። መቼ ፍጡር ስለሆነ እግዚአብሔር መቼ አሰበ አይባልም። እግዚአብሔር ቀድመ ዓለም የነበረ ነውና መዝሙር 73 ቁጥር 12 እንደምታነቡት እግዚአብሔር እሰ ንጉሥ ውእቱ ብሎ ይናገራል። ቀድመ ዓለም እግዚአብሔር ንጉሥ ነው። እግዚአብሔር ዓለም ሳይፈጠር ንጉሥ ከሆነ በማን ላይ ነግሶ ይኖር ነበር ቢባል ራሱን ዓለም አድርጎ እግዚአብሔር ንጉሥ ነበር። ዓለማተ ዓለም ሥላሴ ዘአድርግም ዓለም እንዳለ ደራሲ ማለት ነው። እግዚአብሔር ቅድመ ዓለም ነበረ፣ የት ላይ ነበር አይባልም። እግዚአብሔር ራሱን ዓለም አድርጎ እግዚአብሔር ያለ ዓለም ነበረ። ለዓለም ዓለሙ እግዚአብሔር ነው፣ ለእግዚአብሔር ግን ዓለም የለው። እግዚአብሔር ራሱ ለዓለም ዓለሙ ነው እንጂ። ታዲያ እንጂ ሆኖ ሲኖር እግዚአብሔር አካሉ ባለበት ሁሉ አሳብ አለ። የሥላሴ አካላቸው ስም ስምም አካል ነው። አሁን መንፈስ ሰው የሰው ስሙ ኋላ ተፈጥሮ ከተፈጠረ በኋላ ስም ይለጠፍለታል። ገብረ ማርያም፣ ወለተ ማርያም የሚል ስም ይወጣለታል። የሥላሴ ግን አካላቸው ስም ነው፣ ስማቸው አካል ነው። አካላቸው ባለበት ሁሉ አሳብ አለ። አሳብ ባለበት አካል አለ። አካልም ያው ነው፣ አሳብም ያው ነው። ልብም አብ ነው፣ ቃልም ወልድ ነው፣ እስትንፋስም መንፈስ ቅዱስ ነው። ታዲያ ቅድመ ዓለም እግዚአብሔር ዓለምን ሳይፈጥረው እንደሚበድንም ያውቃል፣ እንደሚስትም ያውቃል፣ እንደሚያድነውም ያውቃል። እንደሚያድነው ሲያውቅ የሚያድንበትንም ያውቃል። መድኃኒዓይቱም ድንግል ማርያም ናት። መሳቻውን ሲመለከት ተመልከቱ፣ መሳቻውን ሲመለከት የሚስትበትን ሲያይ የሚድንበትን እያየ ፈጥሮታል እግዚአብሔር ማለት ነው። ቅዱስ ጳውሎስ እንዲህ ይላል ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እስመ ዘት እስመ ተውበ ለነ በኢየሱስ ክርስቶስ እምቅድመ ዓለም። ይህ የድነታችን ምስጢር ቅድመ ዓለም እግዚአብሔር የወሰነው ምስጢር በኢየሱስ ክርስቶስ ተሰጠን። ዘሰዓሉ ለሞት ወአብርሃ ለሕይወት ወአስሰለ ሙስና በምሕረ ወንጌሉ ይላል። ወንጌልን በማስተማሩ ጥፋትን ባስወገደ፣ ሞትን በሻራት፣ አጋንንትን በደመሰሳቸው ቅድመ ዓለም እግዚአብሔር የመከረው ሕይወት በኢየሱስ ክርስቶስ ተገለጠልን ይላል ቅዱስ ጳውሎስ። ስለዚህ ድነታችን ቅድመ ዓለም የተመከረ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ምዕራፍ 1 ቁጥር 9
ድነታችን ቅድመ ዓለም የተወሰነ ከሆነ መዳኛችን ደግሞ ከድንግል ማርያም አካላዊ ቃል ክርስቶስ ስጋ ሲሆን የተደረገልን ስለሆነ የሰው መዳን ሲታሰብ ድንግል ማርያም ታስባለች ማለት ነው። የሰው መዳን ሲታሰብ ድንግል ማርያም ታስባለች ማለት ነው። ድንግል ማርያም ቅድመ ዓለም በዓለም በአምላክ ሕሊና አልታሰበችም ማለት እግዚአብሔር የሰውን ማዳን አስቀድሞ ዓለም ሳይፈጠር አያውቅም ማለት ነው። ሎቱ ስብሐት አምልኮ ወስግደት፣ እግዚአብሔር የማያውቀው ነገር የለም። እግዚአብሔር የሚመጣውን ካወቀ፣ ከድንግል ተወልዶ እንደሚያድነው ካወቀ ድንግል ማርያም ሰው በታሰበበት ሁሉ ታስባ ትኖር ነበር ማለት ነው። ሰይጣንም ታስባለች የሚል ከሆነ በጣም ታስቦ ነበር። አዎ ታስቧል። እኔም ታስቤያለሁ ሊላችሁ ይችላል አንዳንድ ሰው ማለት ነው። ማርያም ታስባለች ቢባል ምን ይደንቃል? እኔም እኮ ታስቤያለሁ። እኛ የታሰብነው ሌባ እንደሆን፣ ቀጣፊ እንደሆን፣ ዘማዊ እንደሆን፣ ድንግል ማርያም የታሰበችው ግን ምክንያተ ድኅን እንደሆነች፣ ወላዲተ አምላክ እንደሆነች፣ እሙ ለፀሐይ ጽድቅ እንደሆነች፣ የሕይወታችን እንጀራ መሶብ፣ የፀሐይ ጽድቃችን ምስራቅ፣ የድካማችን በትር፣ የሕይወት ፍሬያችን ሐረግ ኃይል እንደሆነች የታሰበች ናት ማለት ነው። ሰይጣን የታሰበው በአጥፊነቱ፣ ማርያም የታሰበችው በሕይወትነቷ ነው። ስለእግዚአብሔር ቅድመ ዓለም ድንግል ማርያምን አስቦ ዓለምን ፈጠረው። መጽሐፈ ሄኖክ ምዕራፍ 13 ቁጥር 5 ላይ ስትመለከቱ ይህን ታገኛላችሁ። ዓለምን አቤቱ መቼ ትጎበኘዋለህ ብሎ ሄኖክ ቢጠይቀው መናፍስት ሳይፈጠሩ መላእክትም ሳይፈጠሩ የሰው ልጅ በመናፍስት ጌታ ፊት ያን ጊዜ ተጠራ ብሎ ይናገራል። ስለዚህ የሰው መዳኑ ቅድመ ዓለም ሲታሰብ እመቤታችንም ታስባለች። ሌሎችም መጻሕፍት እንዲሉ ማለት ነው። እመቤታችን በአምላክ ሕሊና ታሰበች ማለት ከእሷ ይኸውላችሁ ማሰብ የሚገባን ሰው ማለት ነው። ሰው እንጨት ሲቆርጥ የሚነቅዘውን ትቶ የማይነቅዘውን ይቆርጣል፣ የሚበላሸውን ግን አይቆርጠውም። እግዚአብሔር ግን ዓለም በኃጢአት እንደሚነቅዝ እያወቀ ፈጠረው። የፍጹም ቸርነቱ ነው። ለምን ፈጠረው ሲባል ድንግል ማርያምን አይቶ በእሷ ዕፀ መድኃኒትነት አድነዋለሁ ብሎ ክፉን ዓለም ፈጠረው። ስለዚህ እግዚአብሔር ዓለምን ሲፈጥር እመቤታችን እያየ ነው የፈጠረው። ዝሙታችን ሲመለከት ንጽህናን እያየ ፈጠረን። ሌብነታችን ሲመለከት ታማኝነቷን እያየ ፈጠረን። እርኩሰታችን ሲመለከት ቅድስናዋን ድንግልናዋን እያየ ፈጠረን። ድክመታችን ሲመለከት ጽና ድንግልናዋን እያየ ፈጠረን። ስብት ለይት ገይት መሆኗን እያየ ፈጠረን። እግዚአብሔር ዓለምን ሲፈጥር ማርያምን እያየ ነው የፈጠረው ማለት ነው። ለዚህ ነው ቅዱስ አባ ጊዮርጊስ ዘጋስጫ ኩሎሙ በሚባል ምስጋናው ላይ ተመልከቱ፣ ኩሎሙ ሰራዊተ መላእክት ይሴብሕኪ ዘእምቅድመ ዓለም ሀልወ ትኪ ብሎ ይናገራል። ድንግል ማርያም ይላል በእውነቱ አንቺ ሰራዊተ መላእክት ራሱ የመላእክት አለቆች ሊቃናትና ኃይላት ስልጣናት ቅድመ ዓለም መኖርሽን ያመሰግኑሻል። ቅድመ ዓለም የኖረችው ለምንድን ነው? እግዚአብሔር እሷን እያየ ስለፈጠረ ነው። ያንን ይገርማል። እግዚአብሔር እመቤታችንን እግዚአብሔር ፍጥረት ብቻ ሳይሆን እግዚአብሔር ራሱ እያየ የናፈቃትን የፈጠረው በሕሊና አምላክ እመቤታችን አምላክን ከመውለዷ በፊት በስላሴ ሕሊና ተጸንሳ ትኖር ነበረ። በኋላ ስላሴ በምሳሌ እየፈጠሩ ከፍጥረት ጀምሮ እያሳየ መጡ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች መጠቅለያው እግዚአብሔር የማያውቀው ነገር እንደሌለ የሰውን ውድቀትን እንዳወቀ የሰውን መዳኑን ያውቃልና ከድንግል ማርያም መወለዱን ያውቃልና ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ማለት ነው። እንደምን አላችሁ? እግዚአብሔር ይመስገን። አባታችን ቃለ ሕይወትን ያሰማልን። በዚህ ላይ መጨመር አያስፈልግም፣ ነገር ግን ከታዘዝኩ አይቀር ክቡር አባታችን እንዳሉት ይህ ሁሉ የሚያስረዳው የእግዚአብሔርን አዋቂነት ነው። እግዚአብሔር ምን ሆነ በመላእክት ምን ነገር ያውቃል። ጥቂት ከቅዱሳት መጻሕፍት ለማስረጃ እንዲሆናችሁ የተወሰኑትን ልጥቀስላችሁ። በተለይ በመዝሙር 138 በቅንፍ 139 ቁጥር 10 ላይ ያልተሰራ አካልን አለ ዳዊት አይኖች አይዩ። የምን አካል? ያልተሰራ አካልን አይኖች አይዩ ካለ በኋላ የተፈጠሩ ቀኖች አንዱ ሳይቀሩ በመጽሐፉ ተጻፉ ይላል።
ገና ሳልፈጠር ገና ሳልወለድ አካሌን አይተሃል የምሆንበት እድሜ በመጽሐፉ ተጽፏል ማለት ነው። በልደ ስላሴነቱ ተውሏል ማለት ነው። ስለዚህ እግዚአብሔር ሁሉን ያውቃልና ዓለም ሳይቆጠር ዘመን ሳይቆጠር ዓለምን ፈጥሮ ዓለምን እስከሚያሳልፍ ነገር ሁሉ በመላእክት ስለሚያውቀው ቅዱሳን ያቸዋል ማቴዎስ 25 ላይ እናንተ አባቴ ብሩካን ዓለም ሳይቆጠር ያዘጋጀውላችሁ መንግሥተ ሰማያት ምን ባለ ሁላችሁና ዓለም ሳይቆጠር እንኳን እናቱ በልደ ስላሴ ሁሉ ቅዱሳን ታውቀዋል። ቅዱስ ድንግል ግን የታወቀችው በጣም የተለየ እውቀት ነው። ምክንያቱም ምንድነው ቅድመ ዓለም ያለ እናት የወለደው ልጅ ድኅረ ዓለም ያለ አባት እንድትወልደው ምልክት አድርጓታል። በመከተል ነበር ቅዱስ ያሬድ እና አንድ ሊቅ ጠቅሼ ወደ ሌላ ሐሳብ ይሄዳለሁ። በአባታችን በስፋት ስለተዳሰሰ ቅዱስ ያሬድ ድጓሮ ተባለ መጽሐፉ ላይ ይላል እንግዲህ የፈጠረ ሰማይ ወሉት ወዘን በላይ ሳለው ምድረገነት ሀለወ ስብሪ ቅዱስ ወወልድ ይህት ማለት እንደተሰኘ ሰንበተ ክርስቲያን ጽዮን ቅዱስ እማሙ ለሰማይ ወወልደ ሙለ መላእክት የሰማዕታት እናታቸው የመላእክት እናታቸው ቅዱስ ሲሆን የክርስቲያን ሰንበት የተባለች ሁለት ማርያም አለ። ሰማይና ምድር ሳይፈጠር የገነት በር መሰረት ሳይተከል ነበረ ይችላል በማንኛ ጣንላክልና አባትዬ ድንገት ምን ይላል እንድመት ሳራ ምድረገነት በስነ ጽያት ያስፈሪ በህሊና ስሉ ዘሃሪሞ ተአምረት ይበቋይ የገነት በር መሰረት ሳትተከል የዓለሞችን ውበት ሳይተው ጠቃሚ የሆነ ታምርሽ በአምላክ ሀሳብ የነበረ ይላል። ስለዚህ ቅዱስ ያሬድ በምድራን ወይም በምግባር አባትዬ ድንግልን ሌሎችን ሊቃውንት ዓለም ሳይቆጠር ዘመን ሳይቆጠር ቅድስት ድንግል ታስባ ትኖር ነበር ማለታቸው እግዚአብሔር ምን ይላል ማለት ነው ያውቃል ማለት ነው። እንኳን እናቱ ቀርቶ ኤርምያስም ምን አለው ገና በወር ሳለ ሳትበጭ አወቅኩ አለው። ስለዚህ እንኳን ድንግልን ቀርቶ እናቱ ቀርቶ እኔና እናንተ የሚያውቀው ማን ነው? እግዚአብሔር ነውና ድንግል የተለየ በተለይ ለአምላክ እናትነት የመንበረ ጸጋ ስላላት ቅዱስ ያሬድ ምን ይላል ወይላ እግዚአብሔር ለማርያም እግዚአብሔር አለ ማርያምን አለ አዝማሪ አዝማሪቱ ዘመኖችን ዘመኖችሽ ናቸው አላት ይላል። ወንጭ እንዴ ሲባል እግዚአብሔር በረበረበት ዘመን በአካል አለሽ ማለት አይደለም። እግዚአብሔር በዚህ ጊዜ አሰባት አንልም። ምክንያቱም እግዚአብሔር መነሻ ጊዜ ስለሌለው በጋላትያስ እንደተናገሩ ስለዚህ በነበረበት እስከለማይባል መነሻ መድረሻም በሌለው ፍጻሜ በህሊናው ስለነበረች እግዚአብሔር ማርያምን ምን ይነሻለ ዘመኖች ዘመኖችሽ ናቸው በማለት በአንዲት ሌላ ታስባት ኖር እንደነበር አስቀምጧል። በረከቷ ይደርብን። የእሷ አመራረት ቅድመ ዓለም ያለ እናት የወለደው ልጁ ድኅረ ዓለም ያለ አባት እንድትወልደው ወልዳ ወልደ ማርያም ተብሎ እንዲጠራ የመረጣት ምክንያትን በመሆኗ አባቶቻችን ይህን ጽፈዋል። እንግዲህ ሊቃውንቱ በሰፊው ገልጸውታል። በእውነት እርግጥ ወደ ላይም አየራ አየራት ወደታችን መቀመቃት ሁሉ ቢዳሰስ በዚህ ውስጥ ያው የድንግል ማርያም ማንነት ሁሉ ይሰብካል ማለት ነው፣ ተንቀሳቃሽ ሁሉ ማለት ነው። እና ምን አስቀድሞ ነበረች በህሊና አምላክ ያው ውቅድመ ዓለም ነበረት በህሊና አምላክ የሚለው ሊቃውንት እንደገለጡት ገጽናያምን ስንመለከተ ሲጀምር ማለት ነው ልቡ ወደ ጲታሎስ በስረት ጥረቱ ነው የሚለበሰው ይላል። አስቀድሞ በህሊና እግዚአብሔር ታስቦ የነበረው ዓለም ተፈጠረ ይላል። በእግዚአብሔር ታስቦ የነበረው ዓለም አስቦ የማይቀረ ምናምን ፈጠረ ይላል እግዚአብሔር። ስለዚህ ሁሉም በእግዚአብሔር ታስቦ የተፈጠረ ነው የሚለው ወደዚያ ይወስድናል ማለት ይወጣል። ግን ወደ ድንግል ዓለም ስናመጣ ለየት የሚያደርግ ሆኖ ያገኝነ ነው መጣይ ክስ ስለሌለ ዓለም ዓለም ሳይፈጠር እንጨት ነበረ ወይም አራዊት ነበሩ ብሎ ያልተናገረ ስለ ድንግል ማርያም ብቻ ለዚህ የተናገረው ለምንድን ነው የሚለውለት ብሎ ማየት ይፈልጋለ ማለት ነው። ስለዚህ ስለ እሷ ብቻ ዓለም ሳይፈጠር ነበረ ብሎ ነቢያትን አላለም፣ ሐዋርያትን አላለም፣ ለእሷ ብቻ መላእክትን አላለም፣ ለእሷ ብቻ ይህ ተባ ለምን ተባለ የሚለው ስንመለከተው የምትለይበት ምክንያቱም ዋሉ ዘይከብር እምንያም ተልጊያለኝ ነው እግዚአብሔር በታች በእሷ ልክ የሚገብር የለም ነው ብሎ መጽሐፉ። ስለዚህ ለእሷ ይህ የተነገረበት ዋናው ሚስጥሩ ከሁሉም በላይ ድንግል ማርያም ከእግዚአብሔር በታች ከፍጡራን በላይ ስለሆነች ክብሯን መግለጫ ነው እንጂ ዓለም በእግዚአብሔር ታስቦ ነበረ የታሰቡ ዓለም እንዲያስብ እግዚአብሔር ዓለምን ፈጠረ ብሎ ይነገራል። ስለዚህ እናታችን ድንግል ማርያም የእሱን ንገልታ ከፍ
ከመሆኗ አንጻር ለዚህ ሁሉ ለተፈጠረው ዓለም ሁሉ እሷ ምክንያተ ድኅነት ምክንያተ ድኅነት ሆና ይህንን ለመግለጽ ነው ያሉ ይህ ነው ማለት ነው እንደገና ነው ይደግሞ ከያካራ የሚጥበት ደግሞ ለምንሻቸው ሆነ ደግሞ ሌላ ሲግስ አለማለ አጠቃላይ አለማታው እግዚአብሔር ተረማለ ነው ድንግል ማርያም እንሽን ለምን ሳን በይደ አለም ሳይፈጠር የታማለማለዲ አስቀድማ ካስባ ነበር ለምንማገር እንደም ሁሉ ዓለማት እንደም ሁሉ ዓለማት ሁሉ ተቀምጦ ባንድ ላይ ሆነ የማይሸከሙት እግዚአብሔርን ለመሸከም የተዘጋጀች ንጽሕት አዳራሽ ሆና ይህንን ክብራ ለመግለጽ ነው ያለው አባቶቻችን ማለት ነው። ከዚያ ቀጥሎ አስቀድሞ የተነገረች ቅድም እንዳልኳችሁ ሁሉም ነገር አሁንም በላይ እርሳን ሆኖ ያለው ማለት መጽሐፍ ቅዱስ ስንመለከት አዳም ከእያንዳንዱ ሆነ ይላል ዘፍጥረት ምዕራፍ 3 ስታረግ ማለት ነው። ይህ ቃል የሚነገር በብሉይ ኪዳን ምዕራፍ 9 ሲተነበር የሚነገር ምንድን ነው? አዳም ወደ ስላሴ ከእያንዳንዱ ሆነ ብለው ሲናገሩ አዳም ከስላሴ እንዳንዱ ከሆነ አምላክ ስለሆነ ሳምላክ ሆነ የሚለው ነገር ነው የሚነገር ማለት ነው። ዲያብሎስም እግዚአብሔር የረገመው ምን አለው? በአንተና በሴቲቱ በማ አያችሁ ሴቲቱ ሲ በአንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ እሱ ራስን ይቀጠቅጣል አንተ ደግሞ ሰኮናውን ታሰናክላለህ ብሎ እግዚአብሔር ዲያብሎስን ረገመው። ይሄ መጀመሪያ ተስፋ ነው ለአዳምና ለሔዋን። ለጊዜው ለሔዋን ፍጻሜው ለድንግል ማርያም ነው። ምን አለው? በአንተና በሴቲቱ ማለት ለጊዜው ሴት የሆነችው ማናት? ሔዋን ናት። በሰይጣንና በሔዋን መካከል ጦርነት እንደሚከፈት ተናገረ። ነገር ግን አሁን ሔዋን ዲያብሎስን ድል የምትነሳ ሆነ አይደለም። መተርጉማን እንደሚሉት በተለይ ዳግሚት ሔዋን ሁለተኛይቱ ሔዋን ከተባለች ከቅድስት ድንግል ተወልዶ የጠላት የዲያብሎስን አሽከላውን የሚቆርጠው በመስቀል ተሰቅሎ ድል የሚነሳው ቤዛ ሁሉ ዓለም ማን ነው? ኢየሱስ ክርስቶስ። በዘሩ አለ ዘርህ የተባለው ዲያብሎስ በግብር የሚመስሉት ዘሮቹ አይሁድ ናቸው። ዘራ የተባለው ማን ነው? እስቲ ነገሩ የበደሉት አዳምና ሔዋን ናቸው። እግዚአብሔር ግን ሔዋንን ብቻ ለይቶ በዘሯ አለ እንጂ በዘሮቻቸው አላለ። ሔዋንን ብቻ ለይቶ በዘሯ ማለቱ እግዚአብሔር ቅድመ ዓለም ከአብ ያለ እናት እንደተወለደ ድኅረ ዓለም ከመቤታችን ብቻ ያለ አባት ተወልዶ ስለሚያድን ሔዋንን ብቻ ለይቶ በዘሯ ብሎ ተስፋነቷን ተናገረ። እርሱም ራስን ይቀጠቅጣል በማለት ከቅድስት ድንግል ከዳግሚት ሔዋን የሚወለደው ኢየሱስ ክርስቶስ በመስቀል ተሰቅሎ የጠላት የዲያብሎስን ስልጣኑን እንደሚሽር ሲናገር እርሱ ደግሞ ሰኮናህን ያሰናክላል በማለት የክርስቶስ ሰኮና ትምህርቱን ሰኮና ተአምራቱን እንደሚቃወም ሰይጣንን ነገረ። በዚህ ጊዜ አዳምና ሔዋን ተጽናንተዋል። ድንግል ማርያምን በሴቲቱ ብሎ ምሳሌነቷን ስለነገራቸው አለቀሱ። በደንብ እንዲገለጥላቸው አዘኑ። መጨረሻ ላይ ቃል ኪዳን ደግሞ አጉልቶ ነገራቸው። ወንደ ራሙስ መዋሉ መንፈቀ ማልት ምህረኮሳ አለከ በብዛ ሳሌው መረቴ በብዙ ቸርነቴና ይቅርታዬ ይቅር እልሃለሁ። አምስት ቀን ተኩል ሲፈጸም ከልጅ ልጅ ይወለዳለሁ። በመልዕልተ መስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ አድንሃለሁ ብሎ ልጅ ልጅ ብሎ ማንን ነገረው? ድንግል ማርያምን ነገረው። ይህ ቃል ሊፈጸም 5500 ዘመን ሲፈጸም ከቅድስት ድንግል ተወልዶ ስጋውን ቆርሶ ደሙን አፍስሶ በከበረ ደሙ ፈሳሽነት አዳምን ሔዋንን ልጆቻቸውን ሁሉ ወደ ገነት ስላገባ ሊቃውንት ምን አሉ? ተፈጸመ ተስፋ አበው በማርያም ድንግል። የአባቶች ተስፋ፣ የአዳም ተስፋ፣ የነቢያት ተስፋ ሁሉ በድንግል ማርያም ተፈጸመ። ወበቀራኒዮ ተተክለ መድኃኒት መስቀል፣ በቀራኒዮ መድኃኒት መስቀል ተተከለ ብለው የተስፋው መፈጸም በድንግል ማርያም ወለተ ወለትከ የልጅ ልጅ ብሎ ድንግልን አንስቷልና ያን ተስፋ ስለፈጸመ አዳም ከገነት በተባረረ ጊዜ ተስፋ ማነሽ ተባለች? አንቺ ነሽ። እንደውም የመልካ ኪዳነ ምሕረት ደራሲ ተናዘዘ ዝኪ አኮኑ ህሊና ቀዳማይ አብ
አመም ገነቱ ተሰደ በሐዘን ጾም በፍጹም ሐዘን በፍጹም ጭንቀት ከገነት በተባረረ ጊዜ የአዳም አባታችን ህሊናው የተረጋጋብሽ ተስፋዎች ነሽ ተባለ። ዛሬ የደቂቀ አዳም ሁሉ ተስፋናት ተረከቱ አይደረብን። የአዳም ተስፋ በሁለትም ተረጉመው እንችላለን። አንደኛው ተስፋ ማለት ቅድም መምራችን ነግረውናል። ሁለተኛው የአዳም ተስፋ ስንል ስንቅ ማለት ነው። ምን ማለት ነው? ስንቁ ማለት ነው። ከገነት ሲሰደድ ምንም ይዞት የወጣው ነገር የለውም። ተራቁቶ ነው የመጣው። ስለዚህ ተራቁቶ ነበር። ከገነት ሲወጣ ብዙ ክብር አጥቶ ነበር። የብርሃን ልብስ ለብሶ ነበር። የብርሃን ልብስ ተገፏል። የሚጸልየው ሊቁ መቃብስ ዘገዳም ሆር የሚባል አንድ ሊቅ አለና እሱ እንደገለጠው አዳም ከገነት ሲወጣ ብዙ ነገር አጥቶ ነው የወጣ ይላል። አንደኛው እጸ በለስን ሲበላ ልብሰ ብርሃኑ ተገፈፈው እርቃኑን ሆነ ይላል። ሁለተኛው ደግሞ 22ቱ አሌፋት ተገልጸውለት በገነት መካነ ጸሎት አዘጋጅቶ ይጸልይ ነበርና ፊደሉም ምስጢሩም ተሰወረበት ጸሎት መጸለይ እንኳን አልቻለም ይላል። ሌላው በየሰዓቱ በየደቂቃው እያፈሩ የሚበላቸው የሚንከባከቡት እጽዋት እነኛ ሁሉ ፍሬያቸውን ነፍገውት ነበር ይላል። ይሄን ሁሉ ክብር አጥቶ ነበርና አዳም በተለይም የነፍስ ስንቅ የሆነ ከእግዚአብሔር ጋር መኖርን ደስታ ተልቁን ደስታ ይናፍቶ ስለነበረ ከዚያ ከገነት ከተባረረ ጀምሮ ለ5500 ዘመን በህሊናው ሰንቆ ከደብረ ቅዱስ እስከ ሲኦል ድረስ ማለት ነው በህሊናው ሰንቋት እየተጽናና የነበረባት እንደ ምግብም ሆናው እንደ ልብስም ሆናው እንደ ክብርም ሆናው እስከ ሲኦል ድረስ ከደብረ ቅዱስ ከሲኦል ለ5500 ዘመን እሷን ተስፋ አድርጎ ከሷ ተወልዶ ያድነኛል እያለ ይህ በተስፋ ይኖር ነበርና ስንቅ አድርጎ በስሟ ይኖር ነበርና ይህንን ተስፋ አድርጎ ይኖር ነበርና የአዳም ተስፋው ተብላለች እመቤታችን። ሌላው የአዳም ተስፋ ስንለ ነቢዩ ልዑለ ቃል ነቢይ እግዚአብሔር ቅዱስ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አኮ እግዚአብሔር ጸባኦት ዘራ ብሩከ እመያትረፈ ለነ ከመሰሎ እምኮነ ወከመ ገሞራ እመሰለ ይላል። ሲናገር ነቢዩ እግዚአብሔር ይላል ንጽሕት ዘርን ቅድስት ዘርን ክብርት ዘርን ርሷን ባያስቀርልን ኑሮ እንደ ሰዶምን በሆን እንደ ገሞራን በመሰልን ይላል። ሰዶምና ገሞራ በኃጢአታቸው ምክንያት በእሳት ተቃጥለዋል። እኛ ግን ምንም እንኳን በበደላችን ወደ ሲኦል ብንወርድም ገነት ብትዘጋም ነገር ግን ከልጅ ተወልጄ ብሎ ተስፋ ሰጥቶኛልና ከሳ ተወልዶ ያድነኛል ብሎ የእግዚአብሔር እጅ የምሕረት እጁ እንደ ብርሃን ድንኳን ሆና በገነት በክብር ኑረዋልና በዚያ ውስጥ ሰንቆ ይህን ይኖር ነበርና የአዳም ስንቁ የአዳም መመኪያው የአዳም ክብሩ አንቺ ነሽ የሚለውን ትርጉም ይሰጠናል። እመቤታችን ቅድስት ድንግል ማርያም የአዳም ተስፋው አንቺ ነሽ ሲባል ሁለት ነገሮችን አንስቼ ትምህርቱን የዚህን ሀሳብ አቆማለሁ። የመጀመሪያው መቅለሌ መቅለሊተ እጹብ የሆንሽለት አንቺ ነሽ፣ መከራ የምታቀይለት ማለት ነው። በዜና አበው መጽሐፍ እንዲህ የሚል ጽሑፍ አለ። እስመ ተስፋ ያቀልል ምንዳብያተ ብዙሃተ ወይናዝዞ ብዙሃ ይላል። ተስፋ ብዙ መከራን ያቀላል ይላል። ለምሳሌ የራበው ሰው ነገ ትበላለህ ሲሉት ረሃቡን ይረሳዋል። የቆሰለ ሰው ነገ ትድናለህ ሲሉት ይረሳዋል። የታሰረ ሰው አይዞህ ነገ ትፈታለህ ሲሉት ደስ ይለዋል። አዳምም ቢራቆትም ልብስ ዘይተ አንመ የሚባል የሰዎች ያልሰራው የብርሃን ልብስ ክርስቶስን የምትወልድ ምናም አንቲ ዘምኔኬ ለብሰ አማኑኤል ልብሰ ተስጋ ዘኢይትተረጎም የሰው እጅ ያልሰራው አካላዊ ቃል ከአንቺ ስጋን የለበሰብሽ የሸማኔ ጉድጓድ አንቺ ነሽ ብሏታል ሊቁ። የሸማኔ ጉድጓድ ሰሪውን ከነስራው አንድ አድርጋ ትይዛለች። ሰሪውን ከነስራው ሸማኔውንም ሸማቃውንም ሀያውን ዓለም በእጁ የያዘውን ጌታ በማህፀኗ ወስና አማናዊ የሰው እጅ ያልሰራው የብርሃን ልብስ ታለብሰኛለች ብሎ ቅጠል ቆርጦ ሲለብስ ብርሃን ክርስቶስን ታለብሰኛለች ብሎ መከራው የቀለለለት ረሃብ ሲደርስበት ህብስተ ሕይወት ክርስቶስን ወልዳ ታጠግበኛለች ብሎ መከራው የቀለለለት በተጠማ ጊዜ
ማየህወት ክርስቶስን አፋልቃ ታጠጣኛለች ብሎ መከራው የቀለለለት ይህ ነው። ስለዚህ መከራው ገና 5000 ዘመን ሁሉ መከራው እንዲቀልለት የተደረገው በምንድነው? በመቤታችን ተስፋነት ነው። ሁለተኛ ትምክህቱ የመቤታችን ቤዛው እመቤታችን ነው ማለት ያዳም ቤዛው ድንግል ማርያም ናት ማለት ነው። ተስፋው ማለት አንዳንድ ጊዜ ያላስተዋሉ ሰዎች ቤዛ የሚባል ክርስቶስ ነው እንጂ ድንግል ማርያም ቤዛዊት ዓለም አትባልም ይላሉ። ቤዛው ድንግል ማርያም ናት፣ ያዳም ቤዛው ድንግል ማርያም ናት ነው። የሚገርማችሁ ነገር ማስተዋል የሚጠበቅብን አዳም ራሱ ሲፈጠር ራሱ እግዚአብሔር ለድንግል ማርያም ቀጠሮ እየሰጠው ነበር። ከታተመች ምድር ሲፈጥረው ከእህቱም ድንግል ተወልጄ አድናለሁ ብሎ እመቤታችንን ቀጠሮ እየሰጠው ነው። የሚገባ ፀሐይ የምታወጣ ሰማይን ሲሰጠው ፀሐይ ጽድቅ ዘኢያርብ የሚባል እኔን የምታወጣ ምስራቅ እሰጣለሁ እያለው ነበረ። ምድርን ለታቁር ምድር ዘራ ዘይዘራ በበጽጌሁ ብሎ በየወገኑ ዘርን ምድር ታብቅል ብሎ መሬትን እንድታበቅል አድርጎ ፍሬ ሲሰጠው ለጊዜው ማለዳ በልተው ማታ የሚርብ ፍሬ የምታበቅል ምድር እንካ፣ መጨረሻ ግን ፍሬ ሕይወት እኔን የምታበቅል ምድር እጸዳለሁ እያለ ቀጠሮ እየሰጠው ነበር። ባሕርን ሲፈጥር ለድንግል ማርያም ቀጠሮ ነበር። ሕያን ስትፈጠር ለድንግል ማርያም ቀጠሮ ነበረች። ሕያንን እግዚአብሔር ሲፈጥራት አንዲት አጥንት ወሰደ ይላል። ስጋ ወሰደ ግን አይደለም፣ አንዲት አጥንት ወሰደ። አጥንት ነጭ ነው፣ ርዛት የለበትም፣ ፈሳሽ የለበትም። አጥንት ነጭ መሆኑ ምንድን ነው? ንጽሕት፣ ጽድቅት፣ ቅድስት የሆነች መርገመ ስጋ መርገመ ነፍስ ያልወደቀባት ቡርክት ምድር የሆነች በንጽሐ ስጋ በንጽሐ ነፍስ በንጽሐ ህሊና የህሊና ትንታ እንኳን የሌለባት ጽሬት የሆነች ዘር አስቀርቼ በእሷ እፈውሳለሁ ሲለው ነበር። ሕያዋን ያላት ምንድን ነው? የሕያዋን እናት ማለት ሕያዋን የሚሆኑ እሞሙ ለኩሎሙ ሕያዋን የምትባል እሷን እሰጣለሁ ማለት ነው። አዳም እንዳንቀላፋ ሕያዋንን የፈጠረለት አዳም በሞት በመርገም እንደሞተ እንዳንቀላፋ ሕይወቱ ድንግል ማርያም ስለምትፈጠር ነው። አባ ጊዮርጊስ በወደቅኩበት ተነሳው በራቅኩበት ቀረው ይላል። ሴት አራቀችኝ፣ ሴት አቀረበችኝ ማለቱ ነው። ሴት አጠፋችኝ፣ ሴት አዳነችኝ ማለቱ ነው። መብል አጠፋኝ፣ መብል አቀረበኝ ማለቱ ነው። ሴት አጠፋችኝ ሕያዋን፣ ሴት መለሰችኝ ድንግል ማርያም። መብል አጠፋን በለስ፣ መብል መለሰን ስጋው ደግሞ። ለዚህ ሁሉ ደግሞ መፍሪት ለእንተ ይትበላ ድንግል ማርያም ናት። መሶበ ወርቃችን እመቤታችን ናት። ስለዚህ ለራቡ መሶበ ወርቅ እመቤታችን ያይ ነበር፣ ለጨለማው ምስራቅ ድንግል ማርያምን ያይ ነበረ። ይህንን ለርቃኑ ምናም የምትባል እመቤታችን የሰው እጅ ያልሰራው የብርሃን ልብስ ክርስቶስን የምትሰጥ እመቤታችን ያያት ነበርና ለዚህ ነበር ፍጥረት ሲፈጠር ራሱ ለእመቤታችን ቀጠሮ ነበረ። ቅዱስ ያሬድ ሲናገር በጻሰና ዋልጸቀ ዘመን ይላል። እነሆ ዘመኑ ደረሰ፣ ቀጠሮው ደረሰ፣ በጎ ነገርም መጣ ይላል። ቀጠሮ ምንድን ነው? ፍጥረት ሲፈጠር ለድንግል ማርያም ቀጠሮ ነበርና አሁን እሷ ተወልዳ መቅደስ ስትገባ ቀጠሯችን ደረሰ ብሎ ይናገራል። ቤዛዊት ዓለም መባሏ ልንገራችሁ። እመቤታችን ቅድስት ድንግል ማርያም ቤዛው ናት። ለዚህ ነው ተስፋው የተባለች። ለምሳሌ በሕያዋን ንጽህና እንዳይመካ ንጽህናዋ ፈርሷል። ጾመኛ ናት ብሎ እንዳይመካባት እበላ በላ ብላለች። በዓይኗ እንዳይመካ ጎንጅቷል። በድንግልና እንዳይመካ ፈርሷል። በንጽህና እንዳይመካ ጎስቁሏል። ንዴተ ኅላዌ ገጥሟታል። ስለዚህ ምን ይደረግ ነው? ማንን ነው ተስፋ የሚያደርገው? እሺ እግዚአብሔርን ተስፋ ያደርጋል። ትክክል። እግዚአብሔር ተወልዶ የሚያድን ከሆነ እግዚአብሔር ከማን ይወለድ ነው? ሁላችንም እንደምናውቀው ትልቅ ሰው ሲመጣ ትልቅ ቤት ያስፈልጋል። ክቡር ሰው ሲመጣ ክቡር ቤት ያስፈልጋል። ንጹሕ እንግዳ ሲመጣ ንጹሕ ቤት ያስፈልጋል። ስለዚህ የሕያዋን ዓይን ለአዳም ተስፋ አይሆነው፣ የሕያዋን እጅ ለአዳም ተስፋ አይሆነው፣ የሕያዋን ማኅፀን ለአዳም ተስፋ አይሆነው፣ የሕያዋን እግር ለአዳም ተስፋ ሆኖ በለስን ለመብላት ተወላሳበታለችና እጇን ተስፋ አድርጎ በለስን ቆርጣ በልታበታለችና አፏን ተስፋ አያደርጎ በለስን በልታበታለችና ሕሊናን ተስፋ አድርጎ ጎስቁሏልና። ማንም ተስፋ አድርግ ሲባል ቅድስት ድንግል ማርያም
እግሯ የተቀደሰ አይኗ የተቀደሰ ጽሪት ኩለንታኪ ሰናይት ይላታል ሰሎሞን ሁለንተናሽ አማረ ይላታል። ሰው በቃ ኃጢአት እንኳን ባይሰራ ቢያንስ በተግባር ቢያንስ በመናገር በሕሊና የማይሰራ ግን የለም። የኃጢአት ደረጃ እንኳን እንደ ሶስት ደረጃ አለው የሚሉት አባቶቻችን፣ ንቃሌው አለ፣ ቁርጣሌው አለ፣ ትንት አለ። ነቃሌው የሚባለው ትንታ የሚባለው ለምሳሌ እገሌ ልግደለው ይላል አንድ ሰው በስመ አብ ወወልድ ወመንፈስ ቅዱስ ብሎ ሲያስወጣው ትንታ ይባላል። ወዲያው ሲያስወጣው ማለት ነው። ባደርገው የመከራ ይደርስብኛል፣ ብትሆ ችግር አለብህ ብሎ ኃጢአቱን ሲተነትነው ኃጢአቱ እድሜ ያገኛል እና ነቃሌው ይባላል። ቁርጣሌው የሚባለው ደግሞ ኃጢአቱን ለመስራት ወስኖ ጨርሶ ኃጢአቱን ሲሰራው ነው። ድንግል ማርያም ግን ትንታው እንኳን የሌለባት ንጽሕት አዳራሽ ናት። ስለዚህ እግዚአብሔር ተወልዶ ሊያድነን ሲመጣ ለክቡር እንግዳ ክቡር ቤት ያስፈልጋልና እግዚአብሔርን የምናስተናግድበት ቤት አልነበረንም። ታዲያ ከሔዋን ቤት እንዳናስተናግደው ጉስቁልና ነበርና በእናቴ በልጄ በልጅ ልጄ በእሷ ንጽሕት አዳራሽ በሆነች በቅድስት ድንግል ማርያም በእሷ አስተናግደዋለሁና ከእሷ ተወልዶ ያድነኛል ብሎ የእሷን ንጽህና እያየ ተስፋ ያደርግ ነበር አዳም ማለት ነው። ለዚህ ነው ተመልከቱ፣ ሰማይ መንበሬ ወምድርኒ መከገገሬ አይኑ ቤተ ታንጹ ለባይገሬ። ቤት ሰማይ መንበሬ ነው፣ ምድር እግሬ መረገጫ ናት። ለእኔ ምን አይነት ቤት ትሰሩልኛላችሁ አለ። ከሔዋን ቤት አናሳድረው፣ ከአዳም ቤት አናሳድረው፣ ከማን ቤት አሳድሬ እግዚአብሔር ያድነኛል ይበል? ከድንግል ማርያም። ስለዚህ አባ ጊዮርጊስ ይህን ወሰደና ምን አለ? እግዚአብሔር ሰማይ መንበሬ ነው፣ ምድር መረገጫ ናት ብሏል። ታዲያ እግዚአብሔርን ከማን ቤት እናሳድረዋለን አለና ወማይደሩ ሰለ እግዚአብሔር አንቲ የእግዚአብሔር ማደሪያው አንቺ ነሽ ነውን አስቀምጸውም ለሐና ወለኢያቄም ሐናና ኢያቄምን ኑና ድንቃቸው። ድንግል ማርያም ስትወለድ የንጹሕ የክርስቶስ አዳራሽ መሠረቷ ተጥሏልና ሐናና ኢያቄምን እናድንቅ። ሐና ኢያቄም በማይፀን በመኝታ አንድ ሲሆኑ የመለኮት አዳራሽ መሰረቷ የተጣለው የዚያን ጊዜ ነው ይላል። ይችን አዳራሽ ከእግዚአብሔርን በእሷ አስተናግጄ እድናለሁ ብሎ ተስፋ አደርጋት ነበርና ተስፋ መባሏ ለዚህ ነው። ስለዚህ ምን አለ ተመልከቱ፣ በፈቃዳሙ ወረደ ሀበ ማርያም ታንገደ በድንግልና ንጹሕ እግዚአብሔር ተወልደ ይላል ቅዱስ ዲዮስቆሮስ። ይህ ማለ ምን ማለት ነው? ሀበ ማርያም ታንገደ፣ ከሳራ ቤት አልተስተናገደ። ለምን? ለዚህ የሚበቃ ቤት ስለሌለ እግዚአብሔርን አስተናግዳ። ተመልከቱ፣ የመጨረሻም ነግራችሁ እስኪ አንድ ጥያቄ አልጠይቃችሁ። እግዚአብሔር ሰው እንዲሆን ሰው ያስፈልጋል አያስፈልግም? እስኪ ንገሩ። እግዚአብሔር ሰው የሚሆነው ከጅብ ነው? ከአውሬ ነው? ከበግ ነው? ከርግብ ነው? ከምንድን ነው? ከሰው ነው። ሰው ማለት ደግሞ ሰባቱ ባህሪያት የተስማሙለት ነው። ኃጢአት ከሰራ ከነፈገ ነምር ይባላል። ክፋት ካለ እባብ ይባላል። ቂም የሚይዝ ከሆነ ቀበሮ ይባላል። ብዙ ነገር ሊባል ይችላል። ሰው ማለት ሰባቱ የተስማሙለት ነው። ሰባቱን አስማምታ የተገኘች ድንግል ማርያም ብቻ ነው። የአዳም ጉስቁልና ነበርበት። ሰው እግዚአብሔር ለማስተናገድ ሲያቅተው ሰው ይኸው ብላ ሰው ሆና በእግዚአብሔር ፊት የታየችልን እርሷ ስለሆነች ተስፋው እርሷ ናት። እኔማ ጎስቁያለሁ፣ ንጽሕት ልጅ አለችኝና ከእሷ ተወልዶ ያድነኛል ብሎ የእሷን ንጽሕና ያይ ነበርና ተስፋ አንቺ ነሽ መባል አለዚህ ነው። ስለዚህ ምን እንላታለን? ትምክህተ ዘመድህነ የባህሪያችን መመኪያ ሆይ ደስ ይበልሽ እንላታለን።